በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክሙ አዊየ ወአቲየ አለውየ ወእማቴየ በስመ ስላሴ ሰለስቱ። ዛሬ የግእዝ ትምህርት ክፍል 5 ነው የምንማረው። ክፍል 5 የመራሕያን ሦስተኛ መደብ ሲሆን ለመራሕያን የመጨረሻው ትምህርት ነው። በሚቀጥለው በክፍል 6 ትምህርታችን ሌላ አዲስ ትምህርት እንጀምራለን ማለት ነው። ስለዚህ ዛሬ ሦስተኛ መደብን እንማራለን። ሦስተኛ መደብ የሚባሉት ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን የሚባሉት ናቸው። ውእቱ ማለት እንደምታውቁት እሱ ማለት ነው። በአረፍተ ነገር ስናስገባው ውእቱ አይመረ ፊደላ እሱ ወይንም ስም ማስገባት ይችላልላችሁ። ለምሳሌ አበበ አይመረ ፊደለ እሱ ፊደሉን አወቀ ማለት ነው። ስለዚህ ውእቱ ወይንም እሱ አረፍተ ነገሩ ባለቤት ነው። አይመረ ማለት አወቀ ማለት ነው። አይመረ የአረፍተ ነገሩ ማሰሪያ አንቀጽ ሲሆን ፊደል ፊደለ የሚለው ቃል ተሳቢ ነው። ተማሪው ፊደሉን አወቀ ማለት ነው። በዚህ አረፍተ ነገር ላይ ሁለት አዳዲስ ቃላት አሉ። መርድ ማለት ተማሪ ማለት ነው። አይመረ ማለት ደግሞ አወቀ ማለት ነው። ፊደል በቁቡ ፊደል ይባላል። ፊደል ወይንም ሆሄ ማለት ነው። የመራሕያን ሦስተኛ መደብ ለሴት ይእቲ አይመረት ምስጢረ እሷ ወይንም ስም ማስገባት ትችላላችሁ። እዚህ ላይ ብእሲት ብያዋለሁ። ብእሲት ማለት ሴት ማለት ነው። ይእቲ አይመረት ምስጢረ እሷ ምስጢርን አወቀች ወይንም ሴትዮዋ ምስጢርን አወቀች። ይእቲ ማለት እሷ ማለት ነው። ብእሲት ማለት ሴት ማለት ነው። አይመረት ማለት አይመረ የሚለው ለሴት ሲሆን አይመረት ይሆናል። ምንጊዜም ለሴት አንቀጹ በት ይጨርሳል። ስለዚህ ምስጢር በቁሙ ምስጢር ማለት ነው። ምስጢር አማሪ ማነው ግእዝ ነው እንደ አማርኛ እንጠቀምበታለን እንጂ ድብቅ ነገር ማለት ነው። ምስጢር ማለት ውእቶሙ አይመሩ መጽሐፈ ሦስተኛ መደብ ለብዙ ወንዶች አማርኛ አንድ ነው ለሴትም ለወንድም እነሱ ተብሎ ከተጠቀሰ ተውላጠ ስሙ ለሴትም ለወንድም ይሆናል። በግእዝ ግን ለሴትና ለወንድ የተለየ በመሆኑ ውእቶሙ እነሱ አይመሩ መጽሐፈ ወይንም አርዲት። አርዲት ማለት ተማሪዎች ማለት ነው። መርድ ሲበዛ አርዲት ይሆናል። ውእቶሙ አይመሩ መጽሐፈ እነሱ ወይንም ተማሪዎቹ መጽሐፍን አወቁ ማለት ነው። በአማርኛ እዚያ ላይ ምጽፌዋለሁ። አሁን እዚህ ላይ በደንብ የምታተኩሩት አንደኛ የአረፍተ ነገሩ ባለቤት የትኛው እንደሆነ፣ የአረፍተ ነገሩ ማሰሪያ አንቀጽ የትኛው እንደሆነ፣ እንደገና ደግሞ ተሳቢ ዳይሬክት ኦብጀክት የሚባለው የትኛው እንደሆነ ለይቶ ማወቅ ነው። ቦታቸውን መስጠት ነው ማለት ነው። ሙያቸውን እያንዳንዱ ቃል የስራ ድርሻ አለው። ትርጉም ብቻ ሳይሆን የስራ ድርሻ አለው። ስለዚህ ውእቶሙ ትርጉሙ እነሱ ማለት ሲሆን የስራ ድርሻው ባለቤት ነው። የአረፍተ ነገር ባለቤት ማለት ተውላጠ ስም ማለት ነው። የስም ተለዋጭ አርዲትን የሚለውጥ ማለት ነው። አይመሩ የሚለው ትርጉሙ አወቁ ማለት ሲሆን የስራ ድርሻው አንቀጽ ነው። ማሰሪያ አንቀጽ ወይንም በር። መጽሐፍ ተደራጊ ሲሆን ወይንም ስለሚሳል ማለት ነው። ዳይሬክት ኦብጀክት ስለሆነ ዳይሬክት ኦብጀክት ሲሆን ምን ጊዜም ወደ ግእዝ ይቀየራል። ሳልስ ከሆነ ወደ አምስ፣ ሳድስ ከሆነ ወደ ግእዝ ይቀየራል። ወደፊት እንደገና እናያለን። ስለዚህ አይመሩ ማለት ትርጉሙ አወቁ ማለት ሲሆን የስራ ድርሻው ደግሞ አንቀጽ ወይንም ማሰሪያ ማለት ነው። መጽሐፍ ወይንም መጽሐፍ ትርጉሙ መጽሐፍ ነው እንዳለ፣ የስራ ድርሻው ደግሞ ተሳቢ ነው። ዳይሬክት ኦብጀክት ቀጥተኛ ተሳቢ ማለት ነው። ውእቶሙ የመጨረሻው ሦስተኛ መደብ ውእቶን ወይንም አንስት አእመራ ጥበበ ውእቶን ማለት ለሴቶች እነሱ ማለት ነው። ወይንም ሴቶቹ አእመራ ጥበበ ጥበብን አወቁ ማለት ነው። በግእዝ ቋንቋ የሚነሳና የማይነሳ ማንኛው ቋንቋ አክሰንት አለው። ስለዚህ ውእቶን አእመራ
የሚለው ይነሳ ማለት ነው። ይሄን ቋንቋ ትንሽ ስለሚጠጋቸው ወደፊት በደንብ እናያለን። የሚነሳና የማይነሳ የሚጣል ይባላል። ስለዚህ ውእቶን የሥራ ማነው ትርጉሙ እነሱ ማለት ነው። ተውላጠ ስምነው አይመራ ማሰሪያ አንቀጽ ነው። ጥበብ ተሳቢ ነው። የሥራ ድርሻቸው ደግሞ ውእቶን ባለቤት ነው። አይመራ አንቀጽ ነው። ጥበብ ተሳቢ ነው። በአማርኛችን ለምሳሌ ምሳዬን በላ ግን ምሳ ተሳቢ ነው። ምክንያቱም እኔ በላሁት ማለት ነው። ምሳዬን በላ እኔ የአረፍተ ነገሩ ባለቤት ነኝ። በላሁ የሚለው ማሰሪያ ምሳ ዳይሬክት ኦብጀክት ነው። እንደዚህ እያንዳንዱ ቋንቋ ትርጉም ብቻ ሳይሆን የሥራ ድርሻ ማለት ነው። እና የሥራ ድርሻውን አብራችሁ እንድታጠኑ ማለት ነው። ሌላው ማሳሰቢያ ምንጊዜም በትምህርት እስካሁን ያየነውን እየመላለስን መስማት አለብን። ዝም ብለን አንድ ጊዜ ሰምተን ወደፊት መሄድ ሳይሆን ከመጀመሪያ ጀምሮ እንደገና እየሰማን እንደገና ማጥናት አለብን። ማጥናት የምንችለው በዚያ መልኩ ነው እንጂ አዲስ ቪዲዮ ፖስት ሲደረግ ያን እንሰማለን እንደገና ወደ ቀጣዩ ከሆነ ሊገባን አይችልም። ያው ጊዜ ቢሰጣችሁ ጥሩ ነው። እየተመለሳችሁ ማየት አለባችሁ ማለት ነው። መጨረሻ ላይ ቃላትን አስቀምጬላችኋለሁ። መርድ ተማሪ ነው። አንስት ሴቶች ማለት ነው። አይመራ አወቀ ማለት ነው። አርዲ ተማሪዎች ማለት ነው። ብእሲት ሴት ማለት ነው። እና ቃላቱን ጭምር ትይዛላችሁ። በሚቀጥለው የምንማረው ትምህርት ስለ አይማድ ይሆናል። አምድ ማለት ምሰሶ ማለት ነው። አይማድ ማለት ምሰሶዎች ማለት ነው። አይማድ የሚባሉት አምስት ናቸው። እዚህ ላይ ጽፌላችኋለሁ። አድራጊ፣ አስደራጊ፣ አስደራራጊ፣ ተደራጊ፣ ተደራራጊ የሚባሉት ናቸው። ስለዚህ እነዚህን በአረፍተ ነገር እያስገባን በግእዝ ቋንቋ እንማራለን ማለት ነው።